ወልቃይት እና ጠገዴን በጉልበት እንወስዳለን ራያን በጉልበት እንወስዳለን የሚለው ነገር ጨዋታው ሌላ ነው የሚሆነው ማለት ነው አይቻለም አከብሮታይ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን አበይት ነጥቦቹን በቅድሚያ የአማራ ክልል መንግስት የወልቃይትና ራያ አካባቢዎችን ጉዳይ በህዝብ ውሳኔ ለመፍታት ዝግጁ ነኝ ያለም ለመሆኑ ኮሎኔል ደመቀ ዘውዱን ጨምሮ የአማራ ክልል ከፍተኛ ባለስልጣናት በጉዳዩ ላይ ምን ብለው ነበር ዝርዝሩን ይዘናል በትግራይ ክልል ከ300 በላይ ሰዎች የተጨፈጨፉባቸው የጅምላ መቃብሮች ተገኙ ጭፍጨፋው የተፈጸመው ደግሞ የሰላም ስምምነቱ ከተደረሰ በኋላ ጭምር ስለመሆኑ ታውቋል ተሰሙታላችሁ የቀድሞ የአማራ ክልል ርዕሰ መስተዳድርና የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ህገ መንግስቱ አሁን አይሻሻልም አሉ። በጉዳዩ ላይ የቀረበውን ጥናትንም ጊዜውን ያልጠበቀና ግልጽነት የጎደለው ሲሉ አጣጥለውታል። ሌላኛው መረጃችን ነው። በቤንሻንጉል ጉሙዝ ክልል ግልገል በለስ ንጹሃን በታጣቂዎች መገደላቸው ተሰማ። በአካባቢው የትራንስፖርት እንቅስቃሴ ተስተጓጉሎ መዋሉንም ሰምተናል። እናንተም ትሰሙታላችሁ። በትጥቅ ትግል ወቅት ተማርከውና ሰልጥነው ስልጣን የተሰጣቸው ግለሰቦች በትግራይ ጭፍጨፋ ላይ መሳተፋቸው አሳዛኝ ነው አሉ ኮሎኔል ገብረ ገብረ ጻድቅ። ኮሎኔሉ በትግራይ ጦርነት ወቅት ከክልል ኃይሎች በኩል የተደረሱ ድሎችን መግለጫ ከበርሃ በመስጠት ይታወሳሉ። በዝርዝር ይዘነዋል። እስራኤል የኢትዮጵያ መንግስት የዴር ሱልጣንን ገዳም ይዞታ እንዲያስጠብቅ አሳሰበች። በሌላ ዜና በጦርነቱ ምክንያት ከሱዳን ወደ ኢትዮጵያ የገቡ ዜጎች አሃዝ 60 ሺህን ተሻግሯል። ሁለቱንም ዘገባዎች እናሰማችኋለን። የትግራይ ጊዜያዊ መስተዳድር ለፓትርያርኩ አቡነ ማትያስ ደብዳቤ ምላሽ ሳይሰጥ ቀረም። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 አመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምጽ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮሜንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምጽ። የአማራ ክልል መንግስት የወልቃይትና ራያ አካባቢዎችን ጉዳይ በተመለከተም በህዝብ ውሳኔ ለመፍታት ዝግጁ ነኝ አለ። ኢትዮ ፎረም የአማራ ክልል ባለስልጣናት የወልቃይትና ራያ አካባቢዎች ወደ ትግራይ ክልል የሚመለሱ ከሆነ ህዝባዊ ቁጣን ይቀሰቅስብናል የሚል ደብዳቤ ለጠቅላይ ሚኒስትሩ መላካቸውን መዘገቡ የሚታወስ ነው። ለዚህ ምላሽ በሚመስል መልኩ ጠቅላይ ሚኒስትሩ በፓርላማው ሏቸው የተፈናቀሉ ዜጎች ከተመለሱ በኋላም ነገሩን በህዝብ ውሳኔ መቋጨት ያስፈልጋል ሲሉ ተደምጦ ነበር። ይገባኛል ጥያቄን ሰባቸው ቦታዎች በአማራና ትግራይ መካከል ያሉ ህዝቦች ተወያይተው ተመካክረው አንዱ አሸናፊ ለተሸናፊ ሳይሆን በዊን ዊን አፕሮች ጊዜ ወስደው በሰከነ መንገድ የትኛው ክልል መኖር ነው ይፈልጉ መወሰን ይችላል። ሲዳማ ላይ አርገናዋል፣ ደቡብ ምዕራብ አርገናዋል፣ ትናንት አርገናል ወሰነናል። በህዝብ ውሳኔ ነገሮች በህጋዊ መንገድ ለዘለቄታው እልባት እንዲያገኙ በልበ ሰፊነት ካልሰራን በስተቀር ጥፋት ነው። የትግራይ ክልል ጊዜያዊ አስተዳደር ደግሞ የምዕራብ ትግራይ የሆኑትን አካባቢዎች የትምህርት ሚኒስቴር ሆነ ብሎ ወደ አማራ ክልል በማካለል ህገ መንግስታዊ ጥሰትን ፈጽሟል የሚል መግለጫ አውጥቶም ነበር። ይህን ተከትሎ ነው እንግዲህ የአማራ ክልል መንግስት የነዚህን አካባቢዎችን ጉዳይ በህዝብ ውሳኔ ለመፍታት ዝግጁ ስለመሆኑ የጠቀሰው። የብልጽግና የመገናኛ ብዙሃን ይህን የክልሉ ኮሙኒኬሽን ቢሮ ኃላፊን የወሰን ጉዳይ ምላሽ ማንሳት ባይፈልጉም አቶ ግሳቸው ግን የአማራና የትግራይ ክልሎች ጥያቄ የሚያነሱባቸውን
يمان نت نيوسن قدوشن بزبو ساني لمفتات زغ جونان سيلو تدمتول يمان نت نيوسن تيك إلا باچوا قبابوش لي هزبو ساني تدرقم زلاكي سلام اندي سفل لما رق تراتي يتدرقانو سيلو منو يكالوت يوهن انجي كا آن دامت بفيت يكالو روسا مستدادرين بروت آتو آغا نيوت شاگر يرا يان نولك آيت قد فز مولاد درين ميك أربايد اللم بلون بر قايد النات أغدين بغلوفتن وسدالن رايان بغلوفتن وسدالن ميلون أغر چواتاو ليلان ميونو مالتنو هاي چل با آمارا نات غري كلالوش يمان نت نيوسن تيكي كمين ناس با چوا كبابيو چاندو بحوني والك ايتا كبابيم آهو لي با حلافي نت رجاية غلقلو يمي گنيوت كولاني لدمك ازودوم كسام داد بفيت يزبو ساني قدين بتملكتا آستايتا چون ستو نبر بوقتوم هزبو ساني تقبيم اونات منو بلو اندم ياسبونم والك ايت اگري بغلبت ودت غري تتقالل بمخونم بهقم بتاريكم تتعارتو ملاش يستال بلو اندميت ابقوم الناغرا چوي زنقم كولونيل دمك زلايك مفتيه ميگنيو يتفص امو بدلوچنا تاريخاوي اونتاوچن تاسابيا درگا بوليتيكاي وساني سيسطنو بلوال اهون يامارا كلل منگست گن ككولنينو بتقاراني گوداون ملاش يميسطو بهزبو ساني جيم ببوليتيكاي وساني سلاله مهونو يميطقو مگلجا ساتوال يكللو منگست بتلياجو اكاباباوي سلاماوي نواريون يمياوكم ساو يميگدلو منگد يميزگو حگوت بورنوچ آلوبين سيلمنو بمگلجا يتقاسو ياگاتمون يسلامطوت حگوت እነተንም የአማራ ህዝብ ለዘመናት ሲያነሳቸው የነበሩት ጥያቄዎች ምላሽ እንዲያገኙ ህግን ማስከበር እንደሚከናወን በመጠቆም በትግራይ አዳዲስ የጅምላ ጭፍጨፋ መቃብሮች ተገኙ። ጅምላ መቃብሮቹ ከ300 በላይ ሰዎች የተቀበሩባቸው ናቸውም ተብሏል። የተገኙት ጅምላ መቃብሮች ንጹሃን ተጨፍጭፈው የተቀበሩባቸው መሆናቸውንም ዋሽንግተን ፖስት በሳተላይት መረጃዎች አረጋግጧል። እነዚህ ንጹሃን የተጨፈጨፉት ከሰላም ስምምነቱ አንድ ሳምንት በኋላ ጭምር ነው ያለው የአሜሪካው ጋዜጣም የኤርትራ ወታደሮች ንጹሃንን በመደዳገድለው ቀብረዋል ብሏል። በአድዋ አካባቢ ከጥቅምት 17 እስከ ጥቅምት 30 2015 ዓመተ ምህረት በተካሄደው በዛ ጅምላ ግድያም ከ300 በላይ ሰዎች ተገድለው መቀበራቸውን የሳተላይት ምስሎች ያመለክታሉ። ጋዜጣው ከ60 በላይ የመኖሪያ መንደሮችና ቤቶችም የሻቢያ ሰራዊት ማውደሙን ያስነበበ ሲሆን ለዚህም ከ20 በላይ የሳተላይት ማስረጃዎችን አቀርቧል። የሻቢያ ወታደሮች በጅምላ ንጹሃንን መረሸናቸውን ተከትሎም ከግድያ ለማምለጥ ዜጎች በአካባቢው ጫካ ውስጥ ተደብቀው የነበረ ሲሆን በጊዜያዊ መቃብሮች ውስጥ ራሳቸውን ቀብረው የኤርትራ ወታደሮች ጭፍጨፋ አመለጧል ብሏል ዘገባው። ንጹሃን የተገደሉት በአድዋ አካባቢ ሲሆን ሻቢያ አካባቢውን ለቆስከው ተጠበት የጥቅምት ወር የመጨረሻ ሳምንት ድረስ ሟቾቹ እንዳልተቀበሩ ያብራራው ሳተላይት መረጃው ሰራዊቱ ከወጣ በኋላ በአሁን ሊባኖስና በማርያም ሸዊቶ ቤተክርስቲያን እንደዚሁም በኩምሮ ከተማ አጽማቸው አርፏል ተብሏል። በቅርቡ በብልጽግና ደጋፊ መገናኛ ብዙሃን የተለቀቀውና ከሰላም ስምምነቱ በኋላ የሁለቱ ሀገራት ወታደሮች በጋራ ሲናገሩበት ታዩ ቪዲዮ ላይ የሻቢያ ሰራዊት አዛዦች በእዳ ፈርቤ አካባቢ መሆኑ በሰጡት መግለጫ ውጊያው ላይ አብሮ መሰለፋቸውን ማመናቸው ማይዘነጋም። በቤንሻንጉል ጉሙዝ ክልል ግልገል በለስ ንጹሃን በታጣቂዎች መገደላቸው ተሰማም። በአካባቢው ትራንስፖርት እንቅስቃሴ የተስተጓጉሎ መዋሉንም ሰምተናል። ኢትዮ ፎረም ከሰሞኑ አንድ ወደ ምራብ ጎንደር በመጓዝ ላይ የነበረ የጉሙዝ ተወላጅናም ሁለት በአካባቢው ይኖሩ የነበሩ የአማራ ተወላጆች መገደላቸውን ተከትሎ በመተከልና አካባቢው ስጋት መፈጠሩን መዘገቡ ይታወሳል። ዛሬም በተለይም በግልገል በለስ አካባቢ ይህ የጸጥታ ስጋት ስለመኖሩ ነው የተሰማው። ለጉዳዩ ቅርበት ያላችሁ ምንጮችም በመተከል ዞን ግልገል በለስ ከተማ ታጣቂዎች ጥቃት መፈጸማቸውን ገልጸዋል። በዚህ ጥቃት ለጊዜው በቁጥር ያልታወቁ በርካታ ሰዎች መገደላቸው የተነገረ ሲሆን በከባድና ቀላል ጉዳት የተጠቁ ሰዎችም ወደ ግልገል በለስ ሆስፒታል እንደተወሰዱ ነው የተጠቆመው። በግልገል በለስ ከተማ የጥቃት ከተፈጸመ ጀምሮ የትራንስፖርትና የሰው እንቅስቃሴው ተቋርጧልም ተብሏል። በጉዳዩ ላይ ተጨማሪ መረጃ ለማካተት ያደረግነው ጥረት አልተሳካም። በትግራይ ጦርነት ወቅት ከከለሉ ኃይሎች በኩል የተደረሱ ድሎችን መግለጫ ከበራ ሆኖ በመስጠት ይታወሳሉ። ኮሎኔል ገብረ ገብረ ጻድቅ ሰሞኑን ያደረጉት ንግግር ደግሞ በተለይም ህዋት ላይ ሐሰተኛ ትርክት እየተዛመተ ነው የሚል ነው። ህዋት ሌሎች የኢትዮጵያ ብሔሮችን በተለይም የአማራን ህዝብ እንደ ጠላት አይቶ ያውቅም የሚሉት ኮሎኔሉ ታሪኩ በተደጋጋሚ ተሳስቶ በመቅረቡ ምክንያት ለከለሉ ህዝብ ነጻነት ጭምር የታገለውን ድርጅት የሐሰት ትርክት እንዲዛ አድርጎታል ሲሉ ተደምጧል።
درجتو بتت تغلوبت ماركو اسلطنو الناس تمرو سلطان يسطاچو گلسبوچ بقربو بتگراي كلل وسط گبتو يان كله چفچفا ما كايداچو يمياسازن نو يي يهونو دگمو بتسرو حساتانيا ترقت مكنيات نو سيلو ما كلوال ب17 عامتو يتت تغلوبت تماركو بي هاديك سلطان كتسطاچو سوچن نا بتگراي طورنت كتساتفوت مكاكلم فيلد مارشال برهانو جولانا جنرال باچا دبل يگنيو بتال كولونيل گبرگن بسمي تقاسوت گلسب يلم በህዋትና የትግራይ ህዝብ ላይ ተሳሳተ ተመልከታ እንዲኖር በማድረግ ረገድ የሻቢያ ሚናም የቆላ ነው የሚሉት ኮሎኔሉ የሻቢያ ሰዎች እኛ በቀይ ኮከብ ዘመቻ እንዳልተሳተፍን አድርገው ያቀርባሉ 4 ኪሎ ያደረስናቸውም እኛነን ሲሉ ይዋሻሉ ይህን ደግሞ የሃገራችን ሰውም ተቀብሎ ሲያስተጋባው ኑሯል ሲሉ ማክለዋል እነዚህን ትርክቶች ማስተካከል ትግል ይጠይቃል ብለዋል የቀድሞ የትግራይ ኃይሎች ቃል አቀባይ ባንድ ወቅት የቀድሞ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ሌትናንት ጀነራል ጻድቃን ገብረትን ሳይም የሻቢያ 4 ኪሎ አስገባናቸውን ገለጻ በተመለከተ ከኢትዮ ፎረም ጥያቄ ቀርቦላቸው ተከታዩን መላሽም ሰጥተው ነበር በደርግ የፖለቲክ ቢሮ ቃለ ጉባኤ መሰረት መከላከያ ያለውም አቀው ነው ያኔ የወያኔ ኃይል ወደ ሻቢያ ባይጨመር ኖሮ የቀይ ኮከብ ዘመቻን በደል ልወጣ ነበር ብለው ቃል በቃል አስቀምጠዋል መጨረሻ ወደ አዲስ አበባ የምንወጣበት ወቅት የነሱን ኃይል በጣም ቀንሰን የሚወጣውን መከናኒት ኃይለኛ ኃይሎች እንዲይዙ አድርገን ወደ አዲስ አበባ ገባ አዲስ አበባ ከገባን በኋላ ደግሞ ያው ድግስ ደግሰን የሚሸለመውን ሸልመን በአውቶቡስ አሳፍረን ወደ አገራቸው ልከናቸዋል የቀድሞ የአማራ ክልል ርዕሰ መስተዳድርና የአሁን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ህገ መንግስቱ አሁን አናሻሽልም አሉ። በቅርቡ መንግስታዊ የፖሊሲ ጥናት ኢንስቲትዩት የህገ መንግስት ማሻሻያ አስፈላጊነት ላይ ያቀረበው የጥናት ውጤት ጊዜውን ያልተጠበቀና ግልጽነት የጎደለው ነው ሲሉ ማጣጥለውታል። ርዕሳቸውን ጨምሮ በርካታ የአማራ ክልል የብልጽግናው ባለስልጣናት ለአመታት ሲያነሱት የተደመጡት ሐሳብ ነው የህገ መንግስት ይሻሻል ጥያቄ። አሁን ደግሞ አፈ ጉባኤው የተለየ አቋም ያዙ መስላል አፈጉባኤ ታውገኛው ተሻገር እንደገለጹት ከሆነም ህገ መንግስቱ የፖለቲካና የህግ ሰነድ መሆኑን መረዳት ያስፈልጋል ከነባራዊ ሁኔታ አንጻር ጥናቱ በችኮላ መሰራት የነበረበት አይደለም ብለዋል በቅርቡ በመንግስታዊ ፖሊሲ ጥናት ኢንስቲትዩት የህገ መንግስት ማሻሻያ ያስፈልጋል የሚል መደምደሚያ ያለው ጥናት ይፋ መደረጉም ይታወቃል ህገ መንግስቱ በኢትዮጵያ ውስጥ ያለው ብሔር ብሔረሰቦች ቃል ኪዳን ሰነድ እንደመሆኑ መጠን ህዝቦች በህገ መንግስቱ ዙሪያ ካላቸው ፍላጎት አንጻር በመሬት ላይ ካለው ሀቅ ጋር የሚጋጭ ነው ይላሉ አፈጉባኤው የፖሊሲ ጥናት ኢንስቲትዩቱ ኢትዮጵያ ህገ መንግስት ከ3 አስርተ አመታት በኋላ መሻሻል ይገባዋልንም ከሆነስ ምን ይሻሻል የሚለውን ጉዳይ በተመለከተ ባሳለፍነው ግንቦት ወር የጥናት ግኝቱን አቅርቦ ነበር ጥናቱ ከመላው ሀገሪቱ በተወሰደ ናሙና ላይ የተመሰረተ መሆኑን በጥናቱ መግቢያ ላይ ተብራርቶም ነበር ፖሊሲ ኢንስቲትዩቱ ያቀረበው ጥናት አሁን በስራ ላይ ያለው የኢትዮጵያ ህገ መንግስት መሻሻል አለበት በተለይም ብሔር ነክ የሆኑ አንቀጾች ንጠቅሶም የመገንጠል መብት የብሔሮች የሏላዊነት ስልጣን ባለቤትነት ብሔራዊ አርማና ክልሎች የሚዋቀሩበት መንገድ መሻሻል እንደሚኖርባቸው በጥናት ተደርሶበታል ሲል አሳውቆም ነበር አፈጉባኤ ያገኘው ግን ጥናቱ አካታችነት የጎደለውና ጥቂት ለይቃንን አነጋግረ እንዲህ አይነት ሰነድ ማቅረብ የህገ መንግስቱን መሰረት በውል ካለመረዳት የመነጨ ነው በማለት አጣጥለውታል ብሏል ዋዜማም የትግራይ ግዛይ መስተዳደር ለፓትሪያርክ አቡነ ማቲያስ ደብዳቤ ምላሽ ሳይሰጥ ቀረ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ፋሳለፈነው ሐሞስ የትግራይ ህዝብ ጦርነት ወቅት አልደረሰንልህም በሚል ይቅርታ መጠየቁን መዘገባችን አይዘነጋም። ሲኖዶስ ይቅርታ መጠየቁን ተከትሎ በትግራይ የራሳቸውን ቤተክህነት ያቋቋሙት አባቶች ለማነጋገርና ለህዝቡ ምርዳታ ለማድረስ አቡነ ማቲያስ በመጪው ሰኞ ወደ ትግራይ መቀለ ይጓዛሉ። አቡነ ማቲያስ በመጪው ሰኞ ሐምሌ 3 ወደ መቀለ ከመጓዝ ጆባፊት ግን በጉዳዩ ላይ ተበብረ እንዲደረግና ከመንበረ ሰላማ ከሳት የብርሃን አባቶች ጋር የግንኙነት መንገዶች እንዲመቻች ከቤተ ክርስቲያኗ ለትግራይ ግዛይ መስተዳድሩ ደብዳቤ ተጽፏል። ይሁን እንጂ ግዛይ መስተዳድሩ ለዚህ ደብዳቤ ምላሽ አልሰጠም ያሉን ምንጮች ፓትሪያርኩ ግን አብሯቸው ከመጓዞ 12 የኮሚቴው አባላት ጋር ለመሄድ ተዘጋጅተዋል ብለውናል። ከዚህ ቀደም በጉዳዩ ላይ የትግራይ ኦርቶዶክስ ምእመናን መንበር ሆኖ የተቀመጠውን የመንበረ ሰላማ ከሳት የብርሃንን ቤተ ክህነትን አባቶች ግዛይ መስተዳድሩ
لمن نجاكر مكرم بوست قدرتشن تلك أتقبا يميل ملاش تسا توتال يهون جي أهونك زي مستدادرو لباتريار كدب دابي ملاش هالساتهم بتقرأي أورتوروكس هباتوش بقول بوست قدرتشن تلك أتقبا سلتبالي هون عليهم بجزينا تقولت مات أت مكنياتني ميلون يتقلاي بتقنات منج وچاتشن الملاسو لنم اسرائيل የኢትዮጵያ መንግስት የዲር ሱልጣናን ገዳም ይዞታ እንዲያስጠብቅ አሳሰበች ኦርቶዶክስና እስልምና ሃይማኖት የርገትና ስልጣኔ ጸርናቸው ብሎ በፕሮግራሙ ላይ የጻፈው ብልጽግና ገን በጉዳዩ ላይ ያለው ነገር የለም በግብጽ ኮፕቲክና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናት መካከለ አለመግባባትን የሚፈጥረው የዲር ሱልጣን ገዳም ይዞታ የኢትዮጵያ ሆኖ እንዲዘልቅ የኢትዮጵያ መንግስት መስራት እንደሚጠበቅበት እስራኤል አሳስባለች የኢትዮጵያ መንግስት ኢየሩሳሌም የሚገኘውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ንብረት የሆነውን የዲር ሱልጣን ገዳም ይዞታ ማስጠበቅ አለበት ሲሉ በኢትዮጵያ እስራኤል አምባሳደር አለልኝ አድማሱ ለኢትዮ ኤፍኤም ሲናገሩ ተደምጧል የእስራኤል መንግስት የዲር ሱልጣን ገዳም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይዞታ ነው ብሎ እንደሚያምን አምባሳደሩ አስረድተዋል ነገር ግን ጉዳዩ የፖለቲካ ጥቅም ግጭት ያለበት በመሆኑ የኢትዮጵያ መንግስት ከመመለከታቸው አካላት ጋር በመሆን ዘላቂ መፍትሄ ማምጣት አለበትም ብለዋል ከአራተኛው መቶ ክፍለ ዘመን ጀምሮ ኢትዮጵያውያን በገዳምነት ይጠቀሙበትና ይኖሩበት እንደነበር የሚነገርለት በእስራኤል ጎልጎታ ተራራ ላይ የሚገኘው የዲር ሱልጣን ገዳም በተለያየ ጊዜ ባለቤትነት ጥያቄ እናሳበታል በተለይም የግብጽ ኮፕቲክ ቤተክርስቲያን የባለቤትነት ጥያቄ ስታነሳ ቆይታለች በተደጋጋሚም ገዳሙ ዝግብና ግጭቶችን ያስተናግዳል ይዞታው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደሆነ ቢነገርም ግብጻውያን የይገባኛል ጥያቄ በማንሳት ለዘመናት ውጥረትን የሚያስተናግድ ቦታ ነው አምባሳደር አለልኝ ቀደም ባለው ጊዜ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች በገዳም ውስጥ እንዲጠለሉ አንድ የግብጽ መነኩሴ በማስጠጋታቸው ግብጾቹ የኛው ነው የሚልሳቤ እንዳደረባቸው ከዛ በኋላም የይገባኛል ጥያቄ ማንሳት መጀመራቸውን ተናግሯል በዲር ሱልጣን ገዳም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የግሪክ ኦርቶዶክስ ተዋህዶ ቤተክርስቲያን የሮማ ካቶሊካዊት ቤተክርስቲያን የሶሪያ ኦርቶዶክስ ቤተክርስቲያን የአርመን ኦርቶዶክስ ቤተክርስቲያንና የግብጽ ኮፕቲክ ቤተክርስቲያን ይገኛሉ የያሁኑ ፓትርያርክ አቡነ ማቲያስን ጨምሮ በርካታ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶች የተጠለሉበትና በጣሊያን ወረራ ወቅት የኢትዮጵያ ባለስልጣናትን አስጠግቶ የነበረውን ገዳም የብልጽግናው መንግስት እንዲያስጠብቅ ቢጠየቅም አገዛዙ ግን በጉዳይ ላይ እስካሁን የሰጠው አስተያየት የለም በጦርነቱ ምክንያት ከሱዳን ወደ ኢትዮጵያ የገቡ ዜጎች 60 ሺህ ተሻገረ ከሁለት አመት በፊት የትግራይ ጦርነት ሲቀሰቀስ በተለይም የበርካታ የትግራይ ተወላጆችን የተቀበለች ሀገር ነበረች ሱዳን አሁን ደግሞ ሀገሪቱ የገባችበትን ጦርነት ተከትሎም 10 ሺህ ወደ ኢትዮጵያ እየገቡ ነው የርስበርስ ጦርነቱን በመሸሸም ከ60 ሺህ በላይ ሰዎች በአማራ ቤንሻንጉል ጉሙዝና ጋምቤላ ክልሎች በኩል ድንበርን አቋርጠው ወደ ኢትዮጵያ መግባታቸውን ዓለም አቀፉ የስደተኞች ድርጅት ይፋ አድርጓል በአጠቃላይ ወደ ኢትዮጵያ ከገቡት መካከለም ከ30 ሺህ በላይ የሚሆኑት ኢትዮጵያውያን ከ15 ሺህ በላይ የሚሆኑት ሱዳናውያን ቀሮቹ ከ13 ሺህ የሚበልጡት ደግሞ የሌላ ሀገር ዜጎች መሆናቸው ተጠቁሟል የተባበሩት መንግስታት ድርጅት በሀገሪቱ በተቀሰቀሰው ግጭት ከ25 ሚሊዮን በላይ ሰዎች አስቸኳይ የሰብአዊ ድጋፍ እንደሚያስፈልጋቸው የገለጸ ሲሆን በሀገሪቱም ጾታዊ ጥቃቶች እየጨመሩ ስለመምጣታቸው አሳውቋል ጦርነቱ ከተጀመረ ካሳለፍነው ሚያዝያ ወር አንስቶም በሺዎች የሚቆጠሩ ሰዎች መሞታቸውን ከ2.5 ሚሊዮን በላይ ሰዎች ደግሞ መፈናቀላቸውንና ከግማሽ ሚሊዮን የሚልቁትም ወደ ጎረቤት ሀገራት መሰደዳቸውን ሪፖርቱ ያመለክታል። የሀገሪቱ ወጣቶች ጦሩን እንዲቀላቀሉ ጥሪ ያቀረቡት የሱዳን ጦር መሪ ጀነራል አብዱል ፈታህ አልብሩሃን የግጭቱ ዋነኛ ተፋላሚ ኃይል ከሆነው ከፈጥኖ ድራሽ ኃይል መሪ ጀነራል ሐምዳን ዳጋሎ ጋር መቼም ቢሆን ቁጭ ብያለ ነጋገር ማለታቸውም ይታወሳል። ጀነራል ሐምዳን ዳጋሎ በበኩላቸው በአንድ ሰሞን ከጀነራል አልብሩሃን ጋር መነጋገር ዋጋ የለውም ብለው የነበረ ሲሆን ቆይታው ደግሞ ጀነራል አልብርሃን ጦርነቱን ካቆመ የመነጋገር እድል ይኖረዋል ሲሉ መደመጣቸው ይታወሳል። ሆኖም የተለያዩ ሀገራት በተለይም አሜሪካና ሳውዲ አረቢያ የሱዳኑ ጦርነት ያበቃ ዘንድ ሁለቱ ተፋላሚ ኃይሎች ለማደራደር ሲያደርጉት የነበረው ጥረት ፍሬ ሳያፈራ ቀርቶ ሱዳናውያን መቀጠፍ ከጀመሩ ሶስት ወራት ተቆጥሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ነው።